የእግዚአብሔር ፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ አንድነትና ህብረት ከሁላችሁ ጋር ይሁን። ዛሬ እንኳን ለፋዘርስ ዴይ ወይም ደግሞ ለአባቶች ቀን አደረሳችሁ ይላል። ዛሬ ስለ አባቶች በተመለከተ ከመጽሐፍ ቅዱስ አንድ ክፍል እናያለን። የአምላካችን እግዚአብሔር ስም ብሩክ ይሁን። እግዚአብሔር በአባቶች በኩል ይናገረናል። ጸልየን ወደ ቃሉ እንሄዳለን። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ስም ተመስገን። አንተ ብቻ በኢየሱስ ስም ተናገረን። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ሰጠን። መጻፍትን እንድናስተውል በኢየሱስ ስም አእምሮአችንን ክፈትልን። በጌታ በኢየሱስ ስም የሊዲያን ልብ ከፈት። እግዚአብሔር የወገኖችን ልብ በኢየሱስ ስም ክፈት። አሜን። የወገኖችን አእምሮ በኢየሱስ ስም ተቆጣጠር። መጻፍትን እንዲያስተውል አእምሮአችንን ከፈትላችሁ ተብሎ እንደተጻፈ የወገኖች አእምሮ በኢየሱስ ስም ፈጽሞ የተከፈተ ይሁን። አጋንን ታው ያሰራር በኢየሱስ ስም ይፍረስ። አሜን። የጨለማ አሰራር በኢየሱስ ስም ይፍረስ። አሜን። ለተናጋሪውም ለሰሚውም የሚያስፈልግ ያንተ ጸጋ በኢየሱስ ስም ይለቀቅ። አሜን። ቅዱስ ቅባቴ በኢየሱስ ስም ያስተምረን። አሜን። ቃልን በኢየሱስ ስም ተርትርልን። አሜን። በቃሌ ተናገረን። አሜን። በመንፈስ ተናገረን። አሜን። አንተ ብቻ ይለፍ። ክብሩን ጠቅልለው ውሰድ። አሜን። የዘላለም አባት የሰላም አለቃ ኢየሱስ አንተ ብቻ ክብር። በኢየሱስ ክርስቶስ ጌታ ስም አሜን። ክብር ለእግዚአብሔር ይሁን። ዛሬ የምናየው እግዚአብሔር ቃል የምንገኘው በዘፍጥረት 12 ብዙ ጊዜ የእምነት አባቶች ስነሳ ከአብርሃም ነው የምንጀምረው። እግዚአብሔርም የእግዚአብሔርን ስም የምንጠራው የአብርሃም የይስሐቅ የያዕቆብ አምላክ ተብሎ ነው። እግዚአብሔር የሕያዋን አምላክ ነው። እነዚህ ሰዎች ሕያዋን ናቸው። ምንም እንኳን በስጋ ባይኖሩም ከእግዚአብሔር ጋር ለዘላለም የሚኖሩ ሰዎች ናቸው። ምክንያቱም እግዚአብሔር በቃሉ ተናግሯል የሕያዋን አምላክ ነው። የእግዚአብሔር ስም እግዚአብሔር ለሙሴ እንደተናገረ ስሙ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ተብሎ እንደምጠራ የእግዚአብሔር ቃል በትክክል ይናገረናል። እነዚህ የእምነት አባቶቻችን ነበሩ። ከእምነት አባቶቻችን የመጀመሪያውን ከአብርሃም የአብርሃም ክብር እናያለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አንድ አዝማች ዘምራለን። አባቶች የማሱት አለቆች የቆፈሩት ነቢያት የተናገሩልኝ አንተ ምንጭ ወይ ፍለቅታው የምለውን አዝማች ከዘመርን በኋላ ወደ ቃሉ እንሄዳለን። አባቶች ማሱት አለቆች ቆፈሩት ነቢያት ተናገሩል አንተ ምንጮ ይፍለክ እኛ ምን ዘምርል አንተ ምንጮ ይፍለክ እኛ ምን ዘምርል አባቶች ማሱት አለቆች ቆፈሩት ነቢያት ተናገሩል አንተ ምንጮ ይፍለክ እኛ ምን ዘምርል አንተ ምንጮ ይፍለክ እኛ ምን ዘምርል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። ዛሬ የምናየው እግዚአብሔር ቃል የምንገኘው ዘፍጥረት 12 ከቁጥር 1 እስከ 9 ያለውን ነው። Genesis chapter 12 verse 1 through 9 በጌታ በኢየሱስ ስም አነባለሁ። መጀመሪያ የገባችሁ ወገኖች የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ቃሉ ስንነበብ እንሰማለን። እግዚአብሔርም አብርሃምን አለው ከአገሪ ከዘመዶችም ከአባቲ ቤት ተለይተ እኔ ወደ ማሳይ ምድር ወጣ ታላቅ ህዝብም አደርጋለሁ እባርካለሁ ስምንም አከብረዋለሁ
ለበረከቲሙን የምባርኩን እባርካለሁ የምረግሙን እረግማለሁ የምድር ነገሮች ሁሉ ባንተ ይባርካሉ። አብርሃምም እግዚአብሔር እንደነገረው ሄደ ሎጥም ከርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሰው ነበረ። አብርሃምም ምስቱን ሶራን የወንድሙን ልጅ ሎጥን ያገኙትን ከብት ሁሉና በካራን ያገኙአቸውን ሰዎች ይዘው ወደ ካናን ምድር ለመሄድ ወጣ። ወደ ካናንም ምድር ገቡ። አብርሃምም እስከ ሴከም ድረስ እስከ ሞሬ የአድባር ዛፍ ድረስ በምድር አለፈ። የካናን ሰዎችም በዚያን ጊዜ በምድሩ ነበሩ። እግዚአብሔርም ለአብርሃም ተገለጠለትና ይችን ምድር ለዘሪ እሰጣለሁ አለው። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሠዊያን ሰራ። ከዚያም በቤተል ምስራቅ ወዳለው ተራራ ወጣ። በዚያም ቤተልን ወደ ምዕራብ ጋይን ወደ ምስራቅ አድርጎ ድንኳኑን ተከለ። በዚያም ለእግዚአብሔር መሠዊያን ሰራ፣ የእግዚአብሔርንም ስም ጠራ። አብርሃምም ከዚያ ተነሳ፣ እየተጓዘም ወደ አዘብ ሄደ ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ግሩምና ድንቅ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ምስክርነት የታመነ ይላል፣ ሕፃናትን ጠቢባን ያደርጋል ይላል። ክብር ለእግዚአብሔር ይሁን። ጎልማሳ መንገዱ በምን ያነጻ ይላል፣ የእግዚአብሔርን ቃል በመጠበቅ አይደለምን ይላል። ክብር ለእግዚአብሔር ይሁን። በእንግድነት አገር ስርዓት መዝሙር ሆነችልን ብሎ ይናገራል ዳዊት። ስናገር ከአይላፋት ብርና ወርቅ ልቅ የአፍህ ሕግ ይሻለኛል ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ከሁሉ ነገር ይሻላል። ክብር ለእግዚአብሔር ይሁን። እግዚአብሔር ቃሉን ሰጥቶናል። እግዚአብሔር መንፈሱን ሰፍሮ አልሰጠንም። እግዚአብሔር ቃሉንም መንፈሱንም ሰፍሮ አልሰጠንም። ክብር ለእግዚአብሔር ይሁን። እንድንተዳደርበትን ትክክለኛ መተዳደሪያ ደም እግዚአብሔር ሰጥቶናል። እሱም የአምላካችን የእግዚአብሔር ቃል ነው። ስጋ ለባሽ ሳር ነው። ምድሩም ክብሩም ሁሉ እንደ ምድረ በዳ አበባ ነው ይላል። የእግዚአብሔር እስትንፋስ ነፍስበታለን። እግዚአብሔር እስትንፋስ ነፍስበታል። ሳሩም ይደርቃል ይላል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች ይላል በኢሳያስ 40 ላይ። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች ይላል። ለዘላለም ጸንቶ ምኖር እንደ እግዚአብሔር ቃል ያለ ምንም ነገር የለም። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ለዘላለም ጸንቶ ይኖራል። ክብር ለእግዚአብሔር ይሁን። የነገሮች መዋዠቅ፣ የነገሮች መውረድና መውጣት፣ የነገሮች መለዋወጥ የእግዚአብሔርን ቃል ሊለውጡ እንደማይችሉ የእግዚአብሔር ቃል ይናገራል። በዚህ ስፍራ ላይ እግዚአብሔር አብርሃምን ስጠራ እናያለን። አብርሃም ክብር ለእግዚአብሔር ይሁን። ከኖይ ጀምሮ እግዚአብሔር ከአጢአቱ ከበደሉ የተነሳ እግዚአብሔር ይችን ምድር በቀጣበት ጊዜ እግዚአብሔር ኖህና ቤተሰቡ እንዳስቀረ የእግዚአብሔር ቃል ይነግረናል። ከዛ ቀጥሎ ደግሞ የሰው ልጆች አላረፉም። አሁንም እግዚአብሔር ወደማይፈልጉ አቅጣጫ ሄዱ ነበር። ከዛ በኋላ እግዚአብሔር አንዳንድ ሰዎች ያው ግንብ እንሰራለን ብሎ ስማችን እናስጠራለን እያሉ ወደ ላይ ፎቅ ለመስራት አሰቡ በባቢሎን። እግዚአብሔርም ይህንን ሰምቶ እነዚህ ሰዎች ሰው የሚያደርጉትን ከማያደርግ አይመለሱም ብሎ እግዚአብሔር ምን አደረገ? ቋንቋቸውን አደባለቀ። ከዛ በኋላ መስራት አልቻሉም። በዛን ጊዜ ዓለም ድሮ በምድር በአንድ ቋንቋ ነበራት። ከዛ በኋላ የሰዎች ቋንቋ ተለያየ። ክብር ለእግዚአብሔር ይሁን። የሰዎች አጥቃት እንዳይበዛ ነው እግዚአብሔር እንደዚህ ያደረገው። አሁን ግን ለአጥቃት መጠቀሚያ ማድረግ የለብንም ቋንቋችንን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ እግዚአብሔር አብርሃምን እንደጠራ ይናገረናል። አብርሃም እግዚአብሔር እንደዚህ አለው፣ የእምነት አባት አብርሃምን ስጠራ እግዚአብሔር እንደዚህ አለው፣ ከአገሬ አለ ከዘመዶችም ከአባቴም ቤት ተለይተ እኔ ወደ ማሳይ ምድር ውጣ አለው። ለካ እግዚአብሔር ምን ያደርጋል መሰላችሁ? እኛ ከለመነው አትሞስፈር ያወጣናል። ምክንያቱም እግዚአብሔር የሚፈልገው ሌላ፣ እኛም የምንፈልገው ሌላ። እግዚአብሔር ምን አደረገ መሰላችሁ ወገኖቼ? እግዚአብሔር ምን አደረገ? አብርሃምን ተለያለው። ከምንድነው አብርሃምን የምንለየው? ከአባቴ አለ ከዘመዶች ተለያለ። እንዴት ግሩም ነው!
የእምነታችን አባት እግዚአብሔር ስጠራ ምን ብሎ ተናገረ? ከዘመዶቺ ከአባቲ ቤት ተለይጠ እኔ ወደ ማሳይ ምድር ወጣለሁ። ትዛዝ ነው በቃ። አብርሃም ለእግዚአብሔር እንደታዘዘ ይናገራል። እግዚአብሔር ለአብርሃም ትዛዝ በሰጠበት ጊዜ የ75 አዛውንት ነበር። ለካ እግዚአብሔር ስጠራ አባቶችን ለመጥራት እግዚአብሔር በነሱ አያፍርም። ጎልማሳ ያሉ 30 አመት 40 አመት ያሉ ለምን አልተናገረም? ነገር ግን እግዚአብሔር በአባቶች እንኳን ይሰራል። ክብር ለእግዚአብሔር ይሁን። 75 አመት ቢሆንም እንኳን እግዚአብሔር በሱ እንደተጠቀመ ይናገራል። ስንት ሰዎች ይያሉ? ስንት ጨቅላይ እድሜ ያላቸው ሰዎች ይያሉ? ስንት ሰዎች ይያሉ? እግዚአብሔር ግን አብርሃምን ተጠቀመ። የ75 አመት አዛውንት ሞትን የሚመኝ ወደ ሞት የሚሄደውን ወደ ሞት አፋፍ የሚሄደውን የ75 አመት አዛውንትን መረጠ። ከዛ በኋላ ለዚህ ያለው እግዚአብሔር ውጣ ካለ በኋላ ወጥቶ መቅረት ብቻ አይደለም፣ ከወጣ በኋላ አብርሃምን የሚከተሉ በረከቶች አሉ። አንደኛ ታላቅ ህዝብ አደርጋለሁ አለ። ክብር ለእግዚአብሔር ይሁን። ሰው ታዞ ከወጣ እግዚአብሔር ታላቅ ህዝብ ያደርጋል። ክብር ለእግዚአብሔር ይሁን። ዛሬ ወገኖች በተለያየ ስፍራ የምትቀመጡ በአለም ዳርቻ ላይ ተቀመጣችሁ ወገኖች እግዚአብሔር ታላቅ ህዝብ ያደርጋችኋል። እግዚአብሔር በላካችሁ ስፍራ ታላቅ ህዝብ ያደርጋችኋል። ምክንያቱም እግዚአብሔር ለአብርሃም ስለተገለጠለት እንደዚህ ብሎ ተናገረ፣ ታላቅ ህዝብ ማደርጋለሁ አለ። ምንም እንኳን አብርሃም አንድ ቢሆንም እግዚአብሔር ምን አደረገው? ታላቅ ህዝብ አደርጋለሁ። አንዱን አብርሃምን ታላቅ ህዝብ አደርጋለሁ አለ እግዚአብሔር። ታላቅ አምላክ ታላቅ ያደርጋል። ክብር ለእግዚአብሔር ይሁን። ከዛ በኋላ እባርካለሁ አለ። ክብር ለእግዚአብሔር ይሁን። በረከት ይከተል። እባርካለሁ አለ እግዚአብሔር አብርሃምን። እባርካለሁ አንተ ተለይተህ በምትወጣበት ጊዜ እኔ ደግሞ አንተን እባርካለሁ አለ። ስምንም አከብረዋለሁ አለ። የማን ስም? የአብርሃምን ስም። ስምን አከብራለሁ። አራተ ለበረከት ሁን አለ። እንደዚህ ስትሆን ለበረከት ሁን አለ። የምባርኩን እባርካለሁ አለ። አብርሃምን የሚባርኩ ሰዎች ይባረካሉ። አብርሃምን የሚረግሙ ደግሞ እንደምረገሙ የእግዚአብሔር ቃል ይናገራል። አብርሃምን የሚረግሙ ደግሞ እንደምረገሙ። የበረከት ነው። አብርሃምን የሚባርኩ ሰዎች ይባረካሉ። አብርሃምን የሚረግሙ ሰዎች ደግሞ እንደምረገሙ የእግዚአብሔር ቃል አበክሮ ይናገራል። ከዛ መጨረሻ ላይ የምድር ነገሮች ሁሉ ባንተ ይባረካሉ አለ። ክብር ለእግዚአብሔር ይሁን። የምድር ነገሮች ሁሉ ባንተ ይባረካሉ። አብርሃም ለራሱ ብቻ አይደለም የሚባረከው፣ የምድር ነገዶች ስንት ነገዶች አሉ? የእስራኤል ነገድ አለ፣ የይሁዳ ነገድ፣ ሁሉም ነገሮች አሉ። የምድር ነገዶች፣ በምድር ላይ ያሉ ነገዶች እንኳ በአብርሃም እንደሚባረኩ እግዚአብሔር ተናገረ። አብርሃም ሲባረክ የእስራኤል የያዕቆብ ዘሮች ብቻ አይደሉም፣ ነገር ግን የምድር ነገዶች እንኳ በአብርሃም በኩል እንደሚባረኩ እግዚአብሔር ታላቅ አባት አስነሳልን። እሱም አብርሃም ነበር። የምድር ነገሮች በአንተ ይባረካሉ። እኛም ከነሱ ውስጥ አንድ ወገን ነን። በዘሬ በክርስቶስ በኩል እኛ ምንም እንኳ በባዮሎጂካል ወይም ደግሞ በትውልድ እስራኤላዊ ባንሆንም ዕብራዊ ባንሆንም በክርስቶስ አብርሃም ክርስቶስ የአብርሃም ዘር ስለሆነ በክርስቶስ እኛ የአብርሃም መንፈሳዊ ልጆች ነን። ክብር ለእግዚአብሔር ይሁን። የምድር ነገሮች በአንተ ይባረካሉ ያለው የእግዚአብሔር ቃል በእኛ ላይ ተፈጻሚነትን አገኝቷል። አሕዛብ ሁሉ ክርስቶስን እያመለከ ነው። እነዚህ ሁሉ የአብርሃም ልጆች ናቸው። በስጋ ባይወለዱም በመንፈስ የአብርሃም ልጆች ነን። ክብር ለእግዚአብሔር ይሁን። እግዚአብሔር ዛሬ እኛን በአብርሃም ውስጥ ዛሬ እግዚአብሔር እኛን አይተዋል። ክብር ለእግዚአብሔር ይሁን። እግዚአብሔር በአብርሃም ውስጥ አንቺን አይቷል። እግዚአብሔር በአብርሃም ውስጥ አንተን አይቷል።
አንተ ታላቅ ህዝብ ነህ አንተ ተራ ህዝብ አይደለም አይዛብ እንደፈለገ አደርግም ማንንም ሰው እንደፈለገ አደርግም በክርስቶስ ተጠራ ህዝብ አንተ ተራ ህዝብ አይደለህም ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነህ ኢየሱስ ክርስቶስ ጌታ ነው አንተ ተራ ህዝብ አይደለህም ወገኔ ተራ ህዝቦች አይደላችሁም በክርስቶስ የተጠራ ህዝብ የክዳኑ ህዝብ ተራ ህዝብ አይደለም ከማይጠፋ ዘር የተወለደ ሰዎች ነን ክብር ለእግዚአብሔር ይሁን የምድር ነገሮች እንኳን በእኛ እንደሚባረኩ አብርሃም ብቻ አይደለም የምድር ነገሮች እንኳን በእኛ እንደሚባረኩ እኛ ደግሞ ስንባረክ ከኛ ተነሳ ምድርቷ እንደምትባረክ የእግዚአብሔር ቃል ይናገራናል ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው ኢየሱስ ጌታ ነው አብርሃም ደግሞ ለተገለጠለት ለእግዚአብሔር ምንን ሰራ ይላል መሠዊያን ሰራ ይላል መሠዊያን ሰራ ይላል ክብር ለእግዚአብሔር ይሁን መሠዊያን ሰራ ለተገለጠለት እግዚአብሔር ምንን ሰራ መሠዊያን አምልኮን ሰራ ክብር ለእግዚአብሔር ይሁን እኛ እግዚአብሔርን ለማምለክ ተጠርተናል ለዘላለም ዓለም እግዚአብሔርን ለማምለክ የተጠራን ሰዎች ነን ክብር ለእግዚአብሔር ይሁን ዛሬ አባቶች ቀን ብለን ስናከብር ብዙ አባቶች በተለይ ስለ ወደኛ ስንመለስ አባ ገመችስ ወይ ደሞ ኦነስሞስነስ በሚባል አንድ እግዚአብሔር ያስነሳልን ሰው ነበር ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው እኛ ሳንመርጠው እግዚአብሔር የመረጠልን አማርኛውን መጽሐፍ ቅዱስ ወደ ኦሮምኛ ተረጉመልን እግዚአብሔር ያስነሳ ሰው ነበር የዘመኑ ሰው እግዚአብሔር አስነሳልን የአባቶች ወገን ነው እሱ ክብር ለእግዚአብሔር ይሁን በዘመናትና በአመታት መካከል እግዚአብሔር አባቶችን ያላሳጣን እግዚአብሔር ስሙ የተመሰገነ ይሁን የእምነት አባቶች ቄሳውስቶች ቄሶች ወንጌላውያን ዘማሪዎችን በመከራ ውስጥ ወንጌልን ያሳለፉልን እግዚአብሔር አብስቶ ይባርካቸው በዚህ ሁሉ የአባቶችን ቀን ስናከብር በመከራ ያለፉትን ለራሳቸው ሳይሆን ለኛ አመቻቹልን አባቶች እግዚአብሔር አብስቶ ይባርካቸው አሜን በመከር የለገሱን በመከር ያባረኩን የሃይማኖት አባቶች የውቀት አባቶች ሐኪሞች በተለያዩ ድርሻ የፖለቲካ አባቶች እግዚአብሔር አብስቶ ይባርካቸው አሜን የሀገር መሪዎችን እግዚአብሔር ይባርካቸው በተለያዩ ምክንያት ያለነሱ እኛ እዚህ አንደርስም ነበር ወደንም ጠላንም ዛሬ እኛ ያደረስነው በአባቶች ጸሎት ነው በአባቶች ኢኮኖሚ ነው በአባቶች ሀብት ነው በአባቶች ፖቴንሻል ነው እኛ እነሱ ያልኖሩትን ዛሬ የኖርነው ከነሱ ተነሳ ነው እግዚአብሔር አብስቶ ይባርካቸው ዛሬም አባቶችን ሪስፔክት ማድረግ ያስፈልጋል ዛሬም አባቶች መከበር ያለባቸው ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው አባቴና እናቴና ክብር ብሏል እኮ እግዚአብሔር ቀራሶ ክብር ለእግዚአብሔር ይሁን ስለዚህ አባቶችን እግዚአብሔር ይባርካቸው የወንጌል አርበኞችን በመከራ ውስጥ ያለፉትን እስከዛሬ ድረስ ዋጋ የሚከፍሉትን እግዚአብሔር በአለም ላይ ያሉ አባቶችን እግዚአብሔር አብስቶ ይባርካቸው አሜን ሁልጊዜ ከእውነት ጋር የቆሙ ከእውነት ጋር የወገኑትን አባቶችን እግዚአብሔር አብስቶ ይባርካቸው አሜን ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው ስለዚህ እኛ ማክበር አለብን እንደውም መጥምቁ ዮሐንስ ሲወለድ ማለት ነው ከአባቶች ነው ከካህኑ ዘካርያስ ካረጆ ዘካርያስ ካዛውንቱ ዘካርያስ ነው የተወለደ እግዚአብሔር ስናገር ስለ መጥምቁ ዮሐንስ የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች የሚመልስ ነው ክብር ለእግዚአብሔር ይሁን አሜን የተራራቀውን የአባቶችና የልጆችን ልብ የሚመልስ ነው ክብር ለእግዚአብሔር ይሁን መጥምቁ ዮሐንስ ራሱ ደግሞ ከኔ የሚበልጥ መጣል አለ ኢየሱስ ክርስቶስ ደግሞ የባሰ የተለየ ነገር ነው የሚያደርገው ህይወታችን የተለየ ነገር እናደርጋለን ማለት ነው ክብር ለእግዚአብሔር ይሁን ከክርስቶስ የተነሳ ማንንም በክርስቶስ ቢሆን ይላል አዲስ ፍጥረት ነው ይላል አሮጌ ነገር አልፏል ይላል በክርስቶስ ስንሆን ነገሮችን እንቆጣጣራለን ክብር ለእግዚአብሔር ይሁን አዲስ ፍጥረት እንሆናለን ሰው እንደሚያቀን ሳይሆን እግዚአብሔር እንደሚያውቀን ነው የምንሆነው
ሰዎች እንደሚያቁል በትንሽ ውቀት ሊያቁን ይችላል ግን በክርስቶስ እና አንድስ ፍጥረት እንሆናለን እግዚአብሔር እንደሚያቁን እንመላለሳለን ከእግዚአብሔር ዘንድ ውቅና እናገኛለን recognition እናገኛለን ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው ክብር ለእግዚአብሔር ይሁን በጣም ምገርማችሁ ድሮ አባ ገመችስ ወይም ደሞ ወንስ ሞሰነስብን ይሰማሉ በታሪክ ግን ዘንድሮ ዛሬ ሰሞኑን በጣም impression ፈጥሮብኛል በጣም ልዩ impression ልዩ respect እንድኖረኝ ነው ያደረገኝ በጣም ከድሮ የበለጠ እንዳስብ ነው ያደረገኝ ክብር ለእግዚአብሔር ይሁን ይንን ያደረገው ደሞ እግዚአብሔር መንፈስ ነው ወደ መልካም ሁሉ መመራ እግዚአብሔር መንፈስ ነው የእግዚአብሔር ስለበጎ ፈቃዱ መፈለግንም ማድረግንም በእናንተ የምሰራ እግዚአብሔር ነው ይላል እግዚአብሔር ቃል ስናገር ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን በአብርሃም በይስሐቅ በያዕቆብ እግዚአብሔር ምድርን ባረከ ክብር ለእግዚአብሔር ይሁን እኛ ደግሞ የእሱ ልጆች ነን ክብር ለእግዚአብሔር ይሁን የአብርሃም ልጆች የልጅ ልጆች ነን ክብር ለእግዚአብሔር ይሁን አብርሃምን የጠራ እግዚአብሔር በአባቶች በኩል ነው ልጆችን የጠራ ክብር ለእግዚአብሔር ይሁን በአብርሃም ተጠርተን ዛሬ በክርስቶስ ሐሳብ ውስጥ ነው ያለነው ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው ለዚህ ሁሉ ጅማሬው የሆነው ማን ነው አብርሃም ነበር አብርሃም ጉዟችንን ጀመረልን ክብር ለእግዚአብሔር ይሁን ጉዟችንን ጀመረውን እንዳይመስላችሁ የኛ እምነት ተጀመረው ከአብርሃም ጀምሮ ነበር ማለት ነው ያንቺ እምነት ተጀመረው ከአብርሃም ጀምሮ ነው አብርሃምን የባረከው እግዚአብሔር አንቺንም ይባርክሻል አብርሃምን የባረከ እግዚአብሔር አንተንም ይባርካል ክብር ለእግዚአብሔር ይሁን ጌታችን ተቀጥላለች በዚህ ሐሳብ ጌታ ስም የተባረከ ይሁን አሜን አባቶች እንደ አብርሃም አባቶች እንደ ሙሴ እንደ ኖሄ የነበሩ ሰዎች ጥሩ ነገር ጥሩ አሻራ በመጽሐፍ ቅዱስ ውስጥ አስቀምጡልኝ ከነሱ ምሳሌ ተነስተን መሄድ የምንችልበት ጥሩ ምሳሌ የሆኑልን አባቶች ናቸው የጌታ ስም የተባረከ ይሁን እና በዚህ ዘመንም ደግሞ ልክ እንደዚህ ማለት ነው ብዙ አባቶች እግዚአብሔር አስቀምጦልናል ሰጥቶናል እና ለማንከባከብ ለመቀበል እግዚአብሔር ደግሞ ማስተዋል ስጣን እንጂ በጣም ከባድ ነው እግዚአብሔር ሰጥቶናል እውነት ስለ አብርሃም ብቻ አይደለም በዚህ በዘመናችን ደግሞ እግዚአብሔር አብርሃሞች አሉ ሙሴዎች አሉ ኤልያሶች አሉ የሚጸልዩ ኤልያሳውን ጭንቅላቱ ማለት ነው ከጉልበቱ ጋር አድርጎ ነው የሚጸልየው ተንበርክኮ ማለት ነው እንዲህ አይነት አባት ነበር ይጸልይ ነበር ከዛ አብርሃም እግዚአብሔር የሚፈልግ ነበር ለትውልድ አስቀምጦ የሄደ አብርሃም ትልቅ ምሳሌ ለአባቶች ምሳሌ የሆነበት ትልቅ ለአገር ለነገስታት ሁሉ ከሱ ወገብ ነው ወጡት የጌታ ስም ይባረክ ስለዚህ እግዚአብሔር ሁሉ ጊዜ ማለት ነው የተባረከ ነው ለሰው ልጅ የሚሰጠው ምክንያቱም ምንጩ ከየት ነው መጣ ከተባረከ ከአብርሃም ስለመጣ ከዚህ የተነሳ ብዙ ጊዜ ማለት ነው በበረከት ዙሪያ ሰይጣን ብዙ ነገር ሊያደርግ ይችላል ብዙ ነገር ሊያስወራ ሊያወራ ይችላል ቢሆንም ግን በረከት ስሙ ማን ነው በረከት ነው የጌታ ስም ይባረክ አሜን ስለዚህ መጽሐፍ ቅዱስ እንደሚናገር ዛሬ የአባቶች ቀን ነው የጌታ ስም ይባረክ እንደውም ማለት ነው መጽሐፍ ቅዱስ ሰጥቶን የሄዱን አባቶች አሉ በነቢያት ዘመንም የነበሩ አባቶች አሉ በሐዋርያት ዘመንም የነበሩ አባቶች አሉ በስተርጅናቸው እግዚአብሔርን የሚሰሙ ጆሮአቸው ክፍት የሆነ ለእግዚአብሔር አይናቸው ተከፈተ ልክ እንደ ዘካርያስ ማለት ነው ዘካርያስ ለአገልግሎት ይገባ ነበር ግን ምንድነው ተቀብሎ ይወጣ ዮሐንስን የሚያክል በስተርጅና ማለት ነው የለም ተባለበት ጊዜ ማለት ነው ያለ ነቀፋ ይመላለሱ ነበር ኤልሳቤትም እሱ ያለ ነቀፋ ነበሩ እና እግዚአብሔር በስተርጅና ማለት ነው ለአገልግሎት ነው የገባ ዛሬ የጸሎት መልስ ነው የሚቀበል አላለም እግዚአብሔር ድንገት ጸሎት ተሰምቷል አትፍራ ነው ያለ እና አብርሃምም ይስሐቅን ተቀብሎታል ማለት የበረከት ልጅ
ልጅ ልጅ ቀድም እንደተናገርከ ማለት ነው እና በጣም ደስ ይላል ራሱ የሱ ልጅ ልጅ የበረከት ልጅ ልጅ የጌታ ስም ይባረክ ክርስቶስ ከዛ ነው ወጣ እና ከበረከት ብዙ ጊዜ ማለት ነው በረከት ከተባለ እግዚአብሔር ከባረከ ጥሩ ነገር ይወጣል እግዚአብሔር የባረከ ነገር ሁሉ እንደተባረከ ነው የጌታ ስም ይባረክ ሁኔታው ነገሮቹ ምናምኖቹ ይቀመጡ በረከት ግን በረከት ነው ኢየሱስ ጌታ ነው በቃ አንዴ እግዚአብሔር እንደውን ምን አለ አብርሃምን እባርካለሁ አለ እሚባርኩን ይባርካለሁ ነው ያለ እሚረግመው ግን ረግማለሁ አለ ስለዚህ ሁሌ ወንድሜ እግዚአብሔር እንደባረከ ነው አንተ በቃ አባቶችን እግዚአብሔር ባርኮታል እና ዛሬ ደስ ይላል በመጽሐፍ ቅዱስ ውስጥ ያሉ አባቶች ከዛ ተነሰ ስለዚህ የአባቶች ቀን ብናከብር እና አብርሃም አይነትን ስለሱ ታሪክ ስናወራ የሚያሳፍር ነገር አይደለም አሜን በቃ ትውልዱን ያስከበረ እንደ አብርሃም አልነበረም አሜን እንደ ኖህ መርከብ ሰርቶ ራሱን ቤተሰቡንም ያዳነ ጥሩ ምሳሌ የሚሆን አባት ነው ዛሬም ብዙ አባቶች የሚጠበቅባቸው እንደ ኖህ ቤተሰቦቻቸው ማዳን የምትችሉበት በእግዚአብሔር ቃል ውስጥ በእግዚአብሔር ሐሳብ ውስጥ የምትደበቁበት ከነ ልጆቻቸው ማለት ነው ኖህ ከነ ልጆቹ ነው መርከብ ውስጥ የገባ ሰው ሰርቶለት አይደለም እግዚአብሔር እንደተናገረ ሰምቶ ሰርቶት ነው ዛሬም በእግዚአብሔር ቃል ውስጥ የምትደበቁ አባቶች ልጆቻቸውን ያድናሉ አሜን በቃ ከዚህ ዘመን ቁጣው በጣም ዘመኑ ከብዷል ዘመኑ እንዲነው ልጆቻቸውን ይዙና በእግዚአብሔር ቃል ውስጥ ግቡ ከኖህ መርከብ የሚበልጥ የእግዚአብሔር ቃል ነው አባቶች ስሙ አሜን ልጆቻቸውን ይዛችሁ ወደ እግዚአብሔር ቃል ግቡ ወደ እግዚአብሔር ሐሳብ ግቡ ወደ እግዚአብሔር መንፈስ ግቡ እዛ ነው መደበቂያ መሸሸጊያ እና አብርሃም እግዚአብሔር ምን አለ ላንተ ጋሻ ነኝ አለ ጋሻውን ልኝ እኮ አለ አብርሃም አለ አትፍራ አለ ለምን ሲባል አለ እኔ ላንተ ምንድን ነኝ አለ ጋሻ ነኝ አለ ጋሻ አባቶች እግዚአብሔርን ጋሻ አድርጉት ጋሻቸው እግዚአብሔር ይሁን ጋሻ እግዚአብሔር ጋሻ ከሆነላችሁ ለእናንተም ለልጆቻችሁም ጋሻ ይሆናል አሜን ልጆቻችሁን የምታስወርሱ እግዚአብሔርን ይሁን አሜን እውነት ነው ዘመናዊ ነገር አታስወርሱት እግዚአብሔርን አስወርሱት ምንም ችግር የለም እሱ ይደርሳል እሱ ጋር ይሄዳሉ ችግር የለም እሱ አይወሰድም እግዚአብሔር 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 በቃ እሱ ጊዜ ሰዎቹ ማለት ነው በአካውንት ብር ሊያስቀምጡ ይችላሉ ለልጆቻቸው ብር ሊያወርሱ ይችላሉ እግዚአብሔርን ለማውረስ አብርሃም ምን አወረሰ ሲያቅን በረከት የምታይ በረከት ብቻ አይደለም እግዚአብሔርንም ማወርሶታል በአብርሃም አምላክ የሲያቅ አምላክ ተብለዋል አሜን ስለዚህ ወገኖቼ የእናንተ አምላክ የልጆቻቸውም አምላክ መሆን አለበት አሜን እና አንዳንድ ጊዜ እኛ አላፊውን ነገር ሲናስወርስ ዘላለማዊ የሆነ እግዚአብሔር ጋር የምንተላለፍበት ጊዜ ይኖራል አንዳንድ ጊዜ ማለት ነው ብዙ ሰዎች ማለት ነው እግዚአብሔርን የሚያመልኩ ሰዎች ልጆቻቸውም ወደ እግዚአብሔር እንዲመጡ የእግዚአብሔርን ሐሳብ እንዲቀበሉ ማድረግ አለብን በፍጹም የማይጠፋ በፍጹም የማይወሰድ የማይሰረቅ እግዚአብሔር ብቻ ነው አሜን ጊዜ ማልፍበት እግዚአብሔር ብቻ ነው በቃ ሁሉ ነገር ይለወጣል ቀድም እንደተነገረ እንደውን የእግዚአብሔር ቃል ማለት ነው እና አበባ አይነቶች እና ሳር ምናምን ይደርቃሉ አበባዎች ይራገፋሉ የእግዚአብሔር ቃል ግን ያው ነው አሜን በቃ ስለዚህ እግዚአብሔር እንደተናገረ እንደ ቃሉ ነውና እኛ ደግሞ ወደ እግዚአብሔር ቃል ስንገባ ልክ ኖህ ልጆቹን ወደ መርከቡ ይዞ እንደገባ እኛም ራሳችንን ልጆቻችንን ትውልዱንም ይዘን ወደ እግዚአብሔር ቃል በዚህ ዘመን ማለት ነው መግባት አለብን አሜን ወደ እግዚአብሔር መፍራት እግዚአብሔርን የሚፈሩ ጠግቦ ይኖራሉ ይላል እግዚአብሔር ቃል ሲናገር አሜን እግዚአብሔር የሚፈሩ ዙሪያ ደግሞ የእግዚአብሔር መላእክቶች ይሰፍራሉ ይላል አሜን ስለዚህ ይሄ ካለ ከሚመጣ ቁጣ ከሚወረወር ፍላጻ እራሳችንን ልጆቻችንን ማዳን እንችላለን አገራችንን ማዳን እንችላለን አብርሃም እኮ ሲጠራ ለአገር ለምድር ለትውልድ ሁሉ ነው አባቶች በፍጹም ልክ እንደ አብርሃም ማለት ነው አሁን አብርሃም የለም አይደለም የአብርሃም ልጆች ሞልተዋል ስለዚህ የሞላ ነገር
bane banante zandi alle lemin sibal ya abraham lijoch qiretawoch enante enya emimata tuld qireta ya abraham lijochna amen kristos demo kamargam liadinan rasu satto bag inde tarrede yetarrede katifatina kakifat adane malatno ስለዚ ያዳነንን ጌታ ያመለክ ወደሱ ወደ ቃሉ ወደ መንፈሱ ሽክሽክ ያደረግን በቃ ወደሱ አሳ ወደሱ ፈቃድ የገባን እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቃል እንድንኖር የእግዚአብሔር ፈቃድ ነው የእግዚአብሔር ቃል ደሞ ይደግፈናል ማለት ነው አሜን እና ስለዚ ወገኖቼ ወይ ዛሬ እንዲው ያባቶች ቀን ተብሎ አይታለፍም ጥሩ ምሳሌ የሚሆን አብርሃም መነሳት አለበት እና ስለዚህ ልክ እንደ አብርሃም እግዚአብሔር ዛሬም እናንተን የዛሬ አብርሃም እናንተ ናችሁ ኢየሱስ ክርስቶስ ጌታ ነው በቃ የዛሬ አብርሃም አባቴ አንተ ነህ በቃ እግዚአብሔር አለው የሚል ባንተ ዛሬ ይመካል ማለት ነው አሜን አብርሃም ዛሬ አይጠራ አብርሃም ዛሬ አንተ ነህ በቃ ሌላ አብርሃም ልም ማለት ነው አብርሃም ሩጫውን ጨርሶ ሄደዋል የዛሬ አብርሃም ግን ዛሬ ያሉ አባቶቻችን ነው አሜን እግዚአብሔር አብስቶ ባርካችሁ አባቶች እግዚአብሔር አብስቶ ባርካችሁ ወንጌል ያቆይ ወንጌልን ያቆያችሁ ወንጌል የሰጣችሁ አሜን እግዚአብሔር አብስቶ ባርካችሁ በጣም አሁንም እድሜን እግዚአብሔር ጨምርላችሁ አሜን ለምን ሲባል ለትውልድ የምታስተላልፉ ነገር አለ አሜን ካፋቸው ገና ያላለቀ አለ አሜን ገና አሁን ከልባቸው ያላለቀ አለ አሜን ማነው ካሌብ በ80 ስንቱ ነው አሁንም ጉልበታም ነኝ ይላል በ85 አመቱ ምገር ጉልበታም ነኝ ይላል በጣም ምገር ቢቆ ነው አሜን ና ፓያሱ በሙሴ በኩል የተነገረ ቃል ነበር ካሌብ ምን አለ ዛሬም ኬብሮን እኔ ነው ይናበል ነበር በስርጅና ማለት ነው እድሜ በገፋበት ጊዜ ምን አለ አይ ዛሬም ማለት ጉልበተኛ ነኝ አለ ለምን ሲባል አለ ለኔ የተነገረ ቃል አለ አለ ኬብሮን የኔ ትሆናለች አለ አሜን በቃ ኬብሮን ለራሱ ካደረገ በኋላ ኬብሮን ምን ከምን ሆነች ከውጊያ አረፈች ይችላል እግዚአብሔር ቃል ሲናገር ስለዚህ ወገኖቼ አባቶቼ ገና ከውጊያ ምድሪቱ የምታርፍበት በእናንተ ነው እናንተ ከወረሳችሁ አሜን በቃ ልጆቼ ነው የልጆቼ ነው ምናምን እናንተን ውረሱ ልክ እንደ ካሌ ማለት ነው ምድር ከውጊያ ታርፋለች አገር ከውጊያ ያርፋል ከጦርነት ያርፋል እናንተ ስላልወረሳችሁ ከውጊያ ማረፍ አልቻለችም አገር በተለይ አፍሪካ ምድር ብዙ አባቶች አለ መውረስ ያለባቸው ገና ያልተወረሰ ምድር አለ ስለዚህ እናንተ እግዚአብሔር በእናንተ ስም የገባ ቃ ምንድን ነው ቃል ኪዳን አለ እሱ መውረስ አለባቸው ገና ምንድን ነው የሚባለው ገና ሳትሞቱ ማለት ነው ገና ወደ እግዚአብሔር ማለት በስጋ በመንፈስ አንድ ላይ ያላችሁ ልክ እንደ ካሌብ ማለት ነው መውረስ ያለበት ነገር አለ ገና የምትወርሱ አለ ገና የምትወርሱ ትውልድ አለ ገና የምትሰብኩ ወንጌል አለ ገና ያልተነካ አለ ገና ያልተነካ ምድር አለ ገና የሚቆፈር አለ በቃ በጣም እኔ አስተላልፋለሁ አዎ በርግጥ እሱ ነው ቢሆንም ግን በእናንተ የሚሰራ አለ ተነሱ አባቶች ዛሬም ጉልበታም እግዚአብሔር ጉልበት ሰጣቸዋል አሜን እግዚአብሔር ያበረታቸዋል አሜን ሀቂም ይሆንላቸዋል አሜን ገና ያልወረሳችሁ ገና ያልተቆፈረ አለ አሜን ገና ተሻግራችሁ የምትወርሱ አለ አሜን ተነሱ ምን ያለቀ ትላላችሁ አልቆ አላለቀም ካሌብ እኮ ዛሬም ጉልበተኛ ነኝ አለ በ85ቱ ማለት ነው አሜን ለምን ሲባል በስሙ የተነገረ ለሱ የተቀመጠ ርስት ነበር አሜን እና ስለዚህ መውረስ አለብኝ አለ አሜን ተነሳና ተነሱና ውረሱ አሜን ለእናንተ የተቀመጠ ያለ አሜን ለልጄ ነው የምትሉ ነገር የልጃቸውም እንዳለ የሆነው የእናንተም አለ አሜን በቃ ስለዚህ ነው ምድሪቱ ከውጊያ ማረፍ ያቃተች መንግስታት እንኳን መቆጣጠር ያቃቱ አባቶች ስላልወረሱ ነው አባቶች ገና የሚረግጡበት ቦታ ስላለ ነው አሜን እንጂ ብዙ ወታደሮች አሰልፎ ምድር አታርፍም
አባቶች ሲወርሱ እንደ ካሌብ ካሌብ እኮ ኬብሮንን ወረሰና ከውጊያ አረፈች ኬብሮን ወስከረቬዴኒያ ሃሌሉያ አሜን አፍሪካ ምድር አባቶች ሲወርሱ ታርፋለች አሜን ከውጊያ ታርፋለች ከጦርነት ታርፋለች አሜን ከበሽታ ታርፋለች አሜን ከራብ ታርፋለች አሜን ለምን ሲባል ለአባቶች ብቻ የተነገረ ቃል አለ በአባቶች ብቻ የሚሰራ አለ በአባቶች ብቻ የሚወረስ ምድር አለ አሜን በቃ ያልተነካ ነገር አለ በቃ ስለዚህ ተነሱ ተሻገሩ አሜን ወደ ማዶ ኢየሱስ ጌታ ነው አሜን አባቶች ዛሬም ለእናንተ እግዚአብሔር ተስፋ ቃል አለ አሜን ስለዚህ እረ ልብ በሉ አሁን ማስተውሉ ተነሱ አሜን ተነሱ ዛሬም እግዚአብሔር የተናገረው ነገር እናንተን ለማስወረስ ከእናንተ ጋር ነው አሜን ጌታ ይባርካችሁ አባቶች አሜን በቃ ብዙ ነገር ያቆያችሁ እናንተ ናችሁ አሜን በቃ ብዙ ነገር ኢየሱስ ክርስቶስ ጌታ ነው በእናንተ የተጠቀመ ጌታ ደግሞ ይባረክ አሜን ስለዚህ አባቶች በጣም ተባረኩ እግዚአብሔር እድሜና ጤና ይስጣችሁ አሜን ዋካንቶ ሬቬዴኒያስ ሃሌሉያ ተስፋ የቆረጣችሁ በሽታ የበረታችሁባችሁ ዛሬም እግዚአብሔር ከዛ በላይ ነው አሜን ችግር በስተዋል አቅም የለኝም የምትሉ ነገር ላይ እግዚአብሔር አቅማችሁ ነው እግዚአብሔር ጉልበታችሁ ነው እግዚአብሔር ጥበባችሁ ነው አሜን ሃሌሉያ አሜን የስ የሰማይ አምላክ ተባረክ አሜን ደስ ይላል አሜን የአብርሃም አምላክ አሜን የኖያ አምላክ ተባረክ አሜን ዛሬም የአባቶች አምላክ ተባረክ አሜን ብዙ አባቶች ስለሰጠን ተባረክ አሜን ዛሬ የጌታ መንፈስ ልክ ኬብሮንን እንደወረሰ ከውጊያ ኬብሮን እንዳረፈች ልክ ካለብን እንደረዳ ብዙ አባቶች እንድትረዳ ጸልያለሁ አሜን ያልወረሱ አባቶች እንዲወርሱ ተነስተው እንዲወርሱ የደከሙበት አለቀ በቃ ጉልበቴ የለም እዚህ ላይ ያሉበት አሁን ይታደሱ አሁን ይነሱ አሁን በርታት ጨምርላቸው አሜን ሃሌሉያ አሜን ክብር ተመስገን አሜን አምላካችን አባታችን ክብሩን ጠቅልል ለራስህ ይውሰድ አሜን ቃሪ ዘመናችንን ሁሉ ለራስህ ያድርግ አሜን በጌታ በኢየሱስ ስም አሜን ተባረኩ ያምላካችን እግዚአብሔር ስም ተመሰገነ ይሁን አሜን እግዚአብሔር ለአብርሃም ጋሻ እንደሆነ ለእናንተም ጋሻችሁናል አሜን የቅሮስን ቀኝ ያጃዘ እግዚአብሔር ለአባቶች ቀኝ እጃችሁን ይይዛል አሜን እግዚአብሔር ለኢዮብ ምርኮ እንደመለሰ የናንተንም ምርኮ እግዚአብሔር ይመልሳል አሜን ሃሌሉያ እግዚአብሔር ይባርካችሁ አሜን ሮቤል በህይወት ኑር አይሙታል አሜን ሃሌሉያ በህይወት ኑሩ አሜን ኑሩ አትሙቱ አሜን አሜን ኑሩ እግዚአብሔር ይባርካችሁ አሜን ተባረኩ የአብርሃም በረከት አሜን የይስሐቅ በረከት ያዕቆብ በረከት አሜን የዮሴፍ በረከት አሜን የነቢያት በረከት አሜን የሐዋርያት በረከት አሜን የጌታ ኢየሱስ ክርስቶስ በረከት አሜን የመንፈስ ቅዱስ በረከት አሜን የአዲስ ኪዳን ልዩ በረከት አሜን የመንግስተ ሰማያት በረከት አሜን ከሁላችሁ ጋር ይሁን አሜን እግዚአብሔር ጠብቀን አሜን እግዚአብሔር ፊቱን ወደኛ ይመልስ አሜን እግዚአብሔር ይራራልን አሜን አምላካችን እግዚአብሔር እንደምባል ላይሳተ ነው ከፊት ለፊታችን ይወጣል አሜን በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነ አሜን ከዚህ ቀጥሎ የኦሮሚፋ ፕሮግራም ይቀጥላል እግዚአብሔር ቢፈቅድ ብንኖር ደግሞ ሌላ ጊዜ እስከምንገናኝ ድረስ የእግዚአብሔር ጸጋ ይብዛላችሁ ይላል ሻሎም ብለን እንሰናበታችኋለን ተባረኩ ተባረኩ